የዚህ ማታ ቃል ልንገራችሁ። በወንጌላት ውስጥ ታሪኩ ያለው ሁለት ቦታ ላይ፣ አንደኛው ማርቆስ ወንጌል ምዕራፍ 5 ላይ ከቁጥር 22 ጀምሮ እስከ ቁጥር 43 ድረስ ባለው ክፍል ውስጥ፣ ሁለተኛው ደግሞ የማቴዎስ ወንጌል ምዕራፍ 9 ከቁጥር 18 እስከ 26 ባለው ክፍል ውስጥ ነው ይሄ ታሪክ ያለው። ታሪኩን አብዛኞቻችን እናውቀዋለን። ስለዚህ ትንሽ ልጅ ጣሊታ ስለምትባል ነው ታሪኩ የሚያው። ሁለቱም ታሪክ ላይ በሚገርማችሁ ሁኔታ ይሄ ታሪክ ይጀምርና ታሪኩን ከመጨረሱ በፊት በሁለቱም የመጽሐፍ ቅዱስ ክፍሎች ውስጥ የምትገባ አንዲት ሴት አለች፣ ጣልቃ ገብነች። ሰውየው የማቴዎስ ወንጌል ምዕራፍ 9 ላይ የንጉሥ ሹም ነው የሚለው፣ ማርቆስ ወንጌል ምዕራፍ 5 ላይ ደግሞ ስትሄዱ የምኵራብ አለቃ ነው የሚለው፣ ኢያኢሮስ ይባላል። ማርቆስ ወንጌል ምዕራፍ 5 ላይ ልጅቱ አልሞተችም። ኢያኢሮስ ወደ ኢየሱስ ሲመጣ ያለው ነገር ምንድን ነው? ብላቴናዬ በሞትና በሕይወት መካከል ናትና መተ አድንልኝ ነው። ማቴዎስ ደግሞ ሲነግረን ልጅቷ ሞታለች። ምንድን ያለው ይሄ የንጉሥ ሹም ወይም ኢያኢሮስ ይሄ የምኵራብ አለቃ መጥቶ ያለው ነገር ምንድን ነው? ኢየሱስን ብላቴናዬ ሞታለች፣ መተ በሕይወት እንድትኖር እጅህን ጫንባት። አሁን ሁለቱም ታሪኮች ስታነቡ ተመሳሳይ የማይመስል ነገር ልታገኙ ትችላላችሁ። እውነታው ግን የማርቆስ ወንጌል መጀመሪያ የተጻፈ ወንጌል ስለሆነና ማቴዎስና ሉቃስ የማርቆስን ወንጌል እያዩ ስለሆነ የጻፉት፣ ማርቆስ ዲቴል የሆነውን ነገር ሲነግረን፣ ማቴዎስ ደግሞ ከላይ ከላይ የሆነውን ታሪክ ነው የሚነግረን። ለማንኛውም ልጅቷ በሕይወት ትኑርም ልጅቷ በሕይወት አትኑርም፣ እቤት ሲደርስ ልጅቷ ምን ብላለች? ሁለቱም ታሪክ ላይ ሞታለች። ማርቆስ ወንጌል ምዕራፍ 5 ላይ ወደ ቤት እየሄዱ እያለ ነው እቺ ሴት ጣልቃ ገባች። ከዛ በኋላ ከኢያኢሮስ ቤት ሰዎች መጡ፣ እንደዚህ ብለው ነገሩት፣ ልጅ ሞታለች፣ መምህሩን አታድክም። ማቴዎስ ደግሞ ምን ይለናል? ኢያኢሮስ ራሱ ነው ልጄ ሞታለችና መተ እጅን ጫንባት ያለው። ለማንኛውም ሁለቱም ታሪክ ላይ ይሁን፣ ቤት ሲደረስ ግን ልጅቷ ምን ብላ ነበር? ሞታ ነበር። እኔ ግን ትገርመኛለች። በዚህ ታሪክ መካከል የገባቸው ያቺ 12 ዓመት ደም የሚፈሳት ሴት ጣልቃ ገብነች። ኢየሱስ ወደ እሷ ጋር የመሄድ ፕሮግራምም የለውም፣ እሷን የማግኘት ፕሮግራምም የለውም፣ እንደሚያገኛትም አያቅም። እራሷ ናት የመጣችው። አማኝ ሴት ነች። ታውቃላችሁ ያች 12 ዓመት ደም የሚፈሳት ሴት አይደል? ስለ ኢየሱስ ሰማች፣ የሰማችውን አመነች። ከዛ እንዲህ ብላ ተናገረች፣ ዛሬ ወደ ኢየሱስ ሄዳለሁ፣ የልብሱን ዘርፍ እነካለሁ፣ ከዛስ ፈወሰ። አመነች፣ ያመነችውን ተናገረች፣ ወደ ኢየሱስ ሄደች። ከዛስ ግፊያ ነበር ይለናል መጽሐፍ ሲነግረን። በግፊያው መካከል የኢየሱስን የልብስ ዘርፉን ጫፉን ነካች። ከዛ የደሟ ምንጭ ቆመ፣ ኢየሱስም እዛው ቆመ። ወደ ኢያኢሮስ ቤት እኮ እየሄደ ነው። አፋጣኝ አርጀንት ነው፣ ኬዙ ቀላል አይደለም። ሰውየው ደግሞ የንጉሥ ሹም ነገር ነው፣ ባለስልጣን ነው፣ የምኵራብ አለቃ ነው ኢያኢሮስ። ኬዙ ከባድ ነው፣ ሰውየውም ከባድ ነው፣ ኬዙም ከባድ ነው። ማለት ኬዙ የሞት ኬዝ ነው። ስለዚህ ኢየሱስ ወደ ኢያኢሮስ ቤት ነው እየፈጠነ ያለው። አሁን ኢየሱስን መሃል ላይ ያስቆመው ግን አንድ ታሪክ ገባ። ወንድሞቼና እህቶቼ እግዚአብሔር በሰዎች ሕይወት ውስጥ ምን ያስነሳዋል፣ ምን እንዲሰራ ያደርገዋል ካላችሁ፣ ትልቁ መሳሪያው አዝኖላችሁ ሳይሆን ባመኑ ሰዎች ግን እግዚአብሔር ይሰራል። ባይ ዘ ዌይ ታውቃላችሁ አይደል? የሰዎች እንባ፣ የሰዎች ሲቃ፣ የሰዎች የሆነ ነገር፣ ለምሳሌ አንተ የሆነ ነገር ውስጥ ገብተህ በዛ ነገር ካልጸለይክና ካላመንክ በስተቀር እግዚአብሔር በዛ ጉዳይ ላይ ጣልቃ እንደማይገባ ታውቃለህ? ስላዘነላችሁ የሚያደርገው ሳይሆን ስላመናችሁ የሚያደርገው ነገር ነው ያለው እግዚአብሔር። ኢየሱስን ያስቆመው ይል በጣም ብዙ ኬዝ ያለው ሰው ኢየሱስን እያጋፋ ነበር። በዛ ቀን ብዙ ኬዝ ያለው የኩላሊት ኬዝ ያለበት፣ የልብ ኬዝ ያለበት፣ የምናምን ኬዝ ያለበት፣ ያ ሁሉ የሚያጋፋው ሰው እኮ የታመመ ነው፣ በአጋንንት ስርዓት ውስጥ ያለ ነው። ብዙ ኬዝ ያለበት ሰው አለ። ኢየሱስ ግን ለምን ኬዝ ከዛ አርጀንት ከሆነው ኬዝ ለምን ቆመ ካልከኝ፣ ላመነች ለአንድ ሴት ኬዟ ከባድ ነው። የእሷም እኮ 12 ዓመት የተቸገረችበት ኬዝ ነው። እሱ ብቻ እንዳይመስል ደም ነው የሚፈሳት። ደም እየፈሰሳት ደግሞ በክራውድ መካከል አትገባም። የአይሁድ የሙሴ ህጉ ራሱ አይፈቅድም። ደም የሚፈሳት ሴት በክራውድድ መካከል ከተገኘች ትወገራለች። ሊትራሊ ኬዟ አያቀርባትም፣ ግን እምነት ከኬዟ ማለት ኢየሱስ ጋር የማትቀርብበት በቂ የሆነ ኬዝ እያለ ምኗ ጎተታት ካልከኝ፣ ምኗ ኬዙን አዘለላት ካልከኝ፣ እምነቷ። ምን አለች መሰለ? ወደ ኢየሱስ ሄዳል። ምንም አይነት ኬዝ አያቆመኝም፣ ደም መፍሰሱ አያቆመኝም። እዛ ኢየሱስ ጋር ሲሄድ ክራውድን
ክራውድድ አይቶ ሳይመለስም እንዴ ሰው እኮ ከቸርች እኮ ይመለሳል ክራውድድ እኮ ዛሬ መቀመጫ የለም ብሎ ይመለሳል ሰው እኮ ታቃለ ኬዙ የገጠመው ማለት ያለፈበት ያለው ኬዝ ላለማመን እኮ ጋሬጣ ይሆናል እንዳያምን ትዝላችኋል አራት ጓደኛሞች ወደ ኢየሱስ የመጡ ጓደኛቸውን ይዘው ተሸክመውት መራመድ የማይችል ጓደኛቸውን ይዘው ላጥላጥ ብሎ ሲመጡ ቤቱ ሞልቷል ቤት ያስገቡት ኢየሱስ ጋር በጣም ቤቱ ፉሊ ሞልቷል ውጪው ፉሊ ሞልቷል ኢየሱስ ደግሞ ውስጥ ሆኖ ያስተማረ ነው ያለው የነ ማርቆስ እናት ቤት ነው ያን ያለው ያኔ ያንቀኔ ነበር እንዴት ይግቡ አልተቻላቸው ተመለሱ አይለንም አንተ ነገ እንመለሳለን የለም አንዴ መተናል ሆያውዬ ነው እኮ አንዴ መተናል አንመለስም አንዴ አምነናል ወደኋላ የለም ለዚህ ነው ዕብራውያን መጽሐፍ ምዕራፍ 11 ላይ አንዳንዶቹ አምነው ይላል ሞቱ እያመኑ ገግሞ ማለት ተጻፈላቸው አይ አንዳንዴ ጣልቃ ገብ የሚያደርግ እምነት ነው የሆነ ብለሲንግ ጋር እንዲህ ብለ ተጋፍተ እንዲህ ብለ ግብት ብለ ለሆኑ ሰዎች የመጣውን ነገር አንዳንድ ጊዜ ለዚህ ነው ግፈኞች ይላል አማኞች ናቸው በእግዚአብሔር መንግስት ውስጥ የሆነ የመጣውን የእግዚአብሔርን ፕሮግ የሚወስዱ የሚናጥ የሚያምኑ አንዳንድ አማኝ ግፈኛ ሰዎች አሉ እግዚአብሔር በዚህ እምነት ይባርካችሁ አሜን አትፍዘዙ ጩሁና አሜን በሉ የሚያንቀሳቀሰው እምነት ነው ለሚያምኑ ነው የሚንቀሳቀሰው የሚያምኑ ናቸው በእግዚአብሔር መንግስት ውስጥ ካረንሲውን የገባቸው መርካቶ ገብተ በስም ትገዛለ እንዴ ቀኔ ዩኤል ባላለው ሶዋት ነው ማለት ምን ፈልገ ነው ይሄን ካፈልገ ነበር ስሜ ዩኤል ይባላል እንደም ያብዳሉ ይሄን ማለት ካረንሲ ካለ ግን ይሄ ካፈልጋለሁ ስለዚህ ግብ ደማኒ ገንዘብ አለ ወይ ልጅ ካረንሲው ካለ ትገዛለ ካረንሲው ከሌለስ ስንት ነው ብለ ተመለሳላ ታረጋግጣለ የዙር ስንት ነው መግዛት ከፈለ ካረንሲው ነው ሚሊዮን ካረንሲው ለ በመንፈሳዊ ዓለም ትልቁ ካረንሲ እምነት ነው እምነት ካለ ተወስዳል እምነት ካለ ያንተ ታረጋዋለ እግዚአብሔር በእምነት መንፈስ ይባርካችሁ ይወለ በተናጣቂነት በማመን መንፈስ እግዚአብሔር ይባርካችሁ እንሞቼና አጦች እነኛ አራት ጓደኛሞች ወድ በበርም በመስኮትም እንቢ ሲላቸው በጣራ መጡ የሰውየውን አንተ የሰውየውን ጣራ ነደሉት አፈረሱት ጣራ ላይ ወጣ በምን አስገባው ምን አገባቸው አንተ ተው እምነት ቋና ክሬዚ ያረጋል ዛባሪያ ተውባና ማለት ታብዳለ ከዛስ ጓደኛቸውን ወረወሩት ይላል እንዴ ተራብ ነው ማያቀሰም ሰውየው እጁ ይጎዳል ወገቡ ይጎዳል አይኑስ ግንባሩ ቢፈነከተስ ምን አገባቸው ስታምን ታብዳለ ወረወሩት ኢየሱስ እግር ላይ ኢየሱስ ሰው ይሆን አይደለም ያየው ታክ ኢየሱስ እነሱ ምን እንዳለ ታከለ እምነታቸውን አይቶ የማ የነሱ ኢየሱስ የተፈወሰው የነሱ እምነት ነው የፈወሰው ያቺ 12 አመት ደም ያላት ምን እንደተቃለ እምነትሽ አድኖሽ ጣልቃ የገባቸው እሷ ነቻ እዛ ጋ የሞት ኬዝ ይያል እዛ ጋ አርጀንት ኬዝ ይያል ገብታ ላጥ ብላ ገብታ የወሰደችው ያመነችው ካመናችሁ ቀላልለው ለምንመጣላችሁ ትንቢት ካመናችሁ ለምትጸልዩ ጸሎት ካመናችሁ ለምታነቡት የእግዚአብሔር ቃል ካመናችሁ ወንድሞቼና አቶቼ በመንፈሳዊ ዓለም አሸንፋችሁ ነው የምትኖሩ ዛሬ መጽሐፍ ሐዋርያው ጳውሎስ አንዱ የእምነት መንፈስ ስላለን እንደሚል መጽሐፍ ይሄ የእምነት መንፈስ በጌታ በኢየሱስም በእናንተ ላይ ይስራ አሜን ተባርካችኋለሁ በቤታችሁ ይስራ ጣልቃ ገብታ ወሰደችው ያመነችው ነች እግዚአብሔር አሳዝናችሁት አይደለም ይሰራ አዝኖላችሁ ብቻ እንዳይመስላችሁ ሰው አይደለም አንተ እግዚአብሔር አልቀሳታ ሳምነው እኔ ነው ማዝንልህ ስታለቅስ ስትል እኔ አዝንልህ እግዚአብሔርስ ሲያው የሚያሰው እምነት እዚህ ነው ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም እግዚአብሔር ደስ የሚለው በእምነት እግዚአብሔር የሚነሳው በእምነት ነው እግዚአብሔር መላሻ ሊያመኑ ሰዎች ኤኒዌይስ ያይሮስ ቤት እየተራመደ መጣ ወዴ ቤት ወዴት ያይሮስ ኬዙ ምንድነው ሞት ከባድ ኬዝ ነው አዎ በህክምና ይቻላል አይቻልም በገንዘብ ይቻላል ሰውየው ባለ ስልጣን ነው በስልጣኑ ይችላል አልቻለም ኬዙ ከባድ ነው ኢየሱስ መጥ ሲደርስም ለቀስተኞች ቤቱን ሞልተውት እያለቀሱ ነበረ ኢየሱስ ሲደርስ ምን እንዳለ ታቃለ ስም በሉ አላቸው ለምን ልጅቷ ተኝታለች እንጂ አልሞተች እንደውም ታቃለ እያለቀሱ የነበሩ ሰዎች ምን እንዳደረጉ ታቃለ ሳቁበት ይላል እዛው ለቅሷቸው በሳቅ ገደላቸው እንዴ የሞተ ለኛ ይነግረናል እንዴ ሲሞት እኮ እናቃለን ሲበላሽ እኮ እናቃለን እናቃለን እኮ ኬዙ እኮ ከባድ ነው ኢየሱስ ጋር ግን አየ እየተራመደ መጥቷል ጉብኝቴ ነው ማለት ነው ደርሷል እኔ ኬዝ ላይ የምትሉት ጌታ ይወል የሌለን እንዳለ አርጎ የሚጠራ ለሙታን ህይወትን መስጠት የሚችል መጣ የተባለው ሰው እንዳይመስል መጣ የተባለው የሆነ ባለ ስልጣን እንዳይመስል መጣ የተባለው ምንም የማይገድበው በሞት ላይ ስልጣን ያለው የናዝሬቱ ኢየሱስ ነው ይወል ለሱ ምንም ነገር ከባድ አይደለም ከመጣ እመነው እንጂ በቤት ላይ ይሰራል አጃኪያኖ ፋሰ በቃ እሱ ጋር ሞተ ተኛ ነው የተኛውን ደግሞ ይቀሰቅሰው አይ አናኔ ሞተ የሚያክልን ኬዝ ቀስቅሶ ማስነሳት ይችላል አሜን መጣ ለካ የመጣው የሚሳቅበት አይደለም አንተ የምትስቅበት አይደለም
አዎ ያስቃል። የሞተን ነገር ተኝቷል ሲል ያስቃል። ተፈልከውን ነገር የለም ያልከውን ነገር ተስፋ ይቆረጥክ አንተም በተሰበም ጓደኛም ተስፋ ይቆረጥክበትን ነገር በህይወት ይኖራል ሲል ያስቃል ኬዙ። አሁን ጥያቄው ከኬዙ በላይ ማን የመጣው ነው? አሁን የኬዝ ክብደት እንዳይመስል የመጣው አካል ለወሰን ከፍተኛ የብር ጥያቄ ያለበትን ሰውዬ ያለማችን አንደኛ ደረጃ ሀብታ ቤትን ጎበኛለሁ ካለው ከመጣሱ ያንተ የብር ማጣት ችግር አይደለም አንገብጋቢው ኬዙ አይደለም ማን የመጣው ነው ጥያቄው። አንድ ታሪክ ሰምቼው ነው ተናግሬው አላቀም። አንድ ሴት ይሆናል ንጉስ ምን ሊያደርግሎት ይፈልጋሉ ተብሎ ተጠየቀው። ምን ያርግሎት? ማን? ንጉስ። ንጉሱ ነው የሚያርግልኝ? አዎ አሉ። ምን እንዳሉ ታቃለ? እኔ የምፈልገው ንጉስ ቤት እንዲመጣ ነው። ሌላ ምንም አይፈልጉማ። ቤት አይፈልጋ ንጉሱ ይምጣራ። ከዛ በኋላ የንጉስ በአለሟሎች ምናምን ተማከሩ። ሴትዮዋ ቢኖሩት እልም ያለ መንገድ የሌለው ቤት የሌለው የሆነ መሸራ ምናምን ነገር ውስጥ ነው የሚኖር። ንጉስ እንዴት ነው እዚህ ሰፈር የሚመጣው? ባለሟሎች እኮ ነች። አሁን በፍጥነት ንጉስ ከሆነ የሚመጣው መንገድ መሰራት አለበት ብላን ወጣ። ንጉስ ከሆነ የሚመጣው አረ ቤታቸው ይቀየር ይገለናል። ከዛ ቤቱ ፈርኒሽ ይደረግ እንጂ ለምን የሚመጣው ማን ነው? ንጉስ። ንጉስ ይመጣል በሚል ሰበብ ቤታቸው የሰፈሩ መንገድ አለቀ። ንጉስ ባለቀው ነው የመጣ። አሁን ማን ነው የሚመጣው ነው ጥያቄ። ስማ አሁን ኬዝ አይደለም አንገብጋቢው። አንገብጋቢው ማን ነው የሚመጣው? ይኸውልህ አሁን የኬዝ ጉዳይ አይደለም። ጠበቃው ማን ነው? ማን ነው ጠበቀው? አረ የኔ ምናምን ወል ምንም ይሁን እንኳን የሞተች ያቺ አሊታ አይደለችም። አላዛር አለ አይደል እንዴ? አንተ አራት ቀን ከተቀበረ ማን የመጣው ነው? አይሁድ በሙሉ ቢወደው ኖሮ ቀድሞ ይመጣ ነበር። የነ ማርያምም የነ ማርታም እኮ አስተሳሰብ አንተ እዚህ ሆነ ቢሆን ኖሮ ወንድሜ አይሞትም ነው። የመጣው ኢየሱስ ግን እንኳን በህመም ላይ አይደለም፣ እንኳን በሞት ላይ አይደለም፣ ከተቀበረ አራት ቀን በሆነው ነገር ላይ ይሁን ስልጣን ያለው አካል የመጣው ምን እንዳለ ታቃለ። ወንድምሽ ይነሳል። የትኛውም ትልቅ ነገር ለሱ ትልቅ አይደለም፣ ይታዘዝለታል። ቃል ካወጣ ይታዘዝለታል። ምን እንዳለ ታቃለ። ጣሊታ ሆይ አላት፣ ተነሺ፣ አለቀ በቃ። ኬዝ ፊኒሽድ። የምትበላውን ስጧት፣ ወደ ቀጣይ ኬዝ። ኢየሱስም ወደነ ጴጥሮስ አማት ቤት ገባ ይላል። ማን የገባው? ኢየሱስ። የጴጥሮስም አማት በንዳድ ታማ በሞትና በህይወት መካከል ነበረ። ኢየሱስም ንዳዱን ገሰጸው፣ ለቀቃት፣ ተነስታም አገለገለቻቸው ይላል። ምን ማለት ነው? የመጣው ኢየሱስ ከሆነ የትኛውም የቤታችሁ ከባድ ነገር ለሱ ከባድ አይደለም። እርሱ ሲገባ ያኛው ይወጣል። መንፈሴ ላይ ምን አይነት ቃል ለምሰማ ታቃለ? ድንገትም የሚል ቃል ሰማል። ድንገት አላውቅም። በሚቀጥለው ሳምንት ድንገት የሚሰራላቸው ሰዎች አሉ። ድንገት ፕሮግራም ያልተያዘበት ድንገት ታሰ ይወለ በሰው ዘንድ የሌለ በሰው ሐሳቡ የሌለ ያልገመትከው ፕላን ያላደረከው የእግዚአብሔር በረከት ድንገት ይገናኛል። ድንገት ይገናኛል። አሜን።